ተሰገን ቅዳሴው ይሰማል ከድንግል ማህፀን ሰው ሆኖ የታየ ሳለ ከመንበሩ ከአእምሮ በላይ ነው የማዳን ምስጢሩ። የሰሙትን ሁሉ ረኞች በነገሯቸው ነገር አደነቁ። ወንጌላዊ ሉቃስ ወንጌለ መንግስት እንደጻፈው በሉቃስ ወንጌል ምዕራፍ 2 ቁጥር 18 ላይ በዛን ወራት ሰው ሁሉ ይቆጠር ዘንድ በአውግስጦስ ቄሳር ዘመን ትእዛዝ ወጣ። ዮሴፍም ከዳዊት ወገን ስለነበር ይጻፍ ዘንድ ከገሊላ ናዝሬት ከናዝሬት ገሊላ ተነስቶ ወደ ቤተልሔም ሄደ። በዛን ሰዓት ማኅደረ መለኮት የአምላክ እናት ድንግል ማርያም በድንግልና የጸነሰችውን ነቢያት ቀደም ብለው የተናገሩለት ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ይባላል። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ነው። በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል። ኢሳይያስ 7 14 ላይ ይህን ለህን የመሳሰለውን ነቢያት ከዘመናት በፊት ቀደም አድርገው በመንፈስ ቅዱስ ተመለከቱትና ስለ ጌታ በድንግልና መጸነስ ለአዳም በገባው ቃል ኪዳን ከሰማያ ሰማያት መውረዱ ከድንግል ማርያም መወለዱን ነቢያት በመንፈስ ቅዱስ ተናገሩት። እርሱም እንዲህ ይላሉ ለወዳጆቹ ለነቢያት ሳይገልጽ ምንም ሆነ ምን አያደርግም ይላል። ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ እግዚአብሔር ለወዳጆቹ ለነቢያት ምስጢሩን ሳያናገር አያደርግም አይሰራምና አስቀድሞ ለነቢያት ተናገረ። እሱ ሕያው አምላክ ኃያል ጌታ የዘመናት አምላክ ቅድመ ዓለም የነበረ ዘመን የማይቆጠርለት ሕያው ጌታ ለአዳም በገባው ቃል ኪዳን መሰረት አዳም በበደለ እርሱ ይከዘል ምስራቅና ምዕራብ ሰሜንና ደቡብን ተመልክቶ ሁሉንም አይቶ በመዝሙር 131 ከቁጥር 13 ላይ እኖ ጽዮንን መርጫታለሁና በእርሷ አድራለሁ ዛቲ ምዕራፌ ይላል ለዘላለም ማደሪያዬ ናት ማረፊያዬ ናት ብሎ እመቤታችን መረጠ ድንግል ማርያም ነው። ከሴቶች ሁሉ የሚመስስ የሚስተካከልች የለም። ኤልሳቤጥን ተናገረች፣ ቅዱስ ገብርኤልን ተናገረ፣ ነቢያትን ቀደም ብለው ተናገሩ። ሉቃስ ምዕራፍ 1 ቁጥር 40-41 ላይ ከናዝሬት ተነሳ ወደ ተራራማው አገር ወደ ኤፍሬም ወደ ዘካርያስ ቤት እመቤታችን ድንግል ማርያም ቅዱስ ገብርኤል ካበሰራት በኋላ ስትሄድ ኤልሳቤጥ እመቤታችን አይታ ተገናኘቻትና አንቺ ከሴቶች ሁሉ ይልቅ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። የጌቴ እናት ሆይ ገረድ ወደ እመቤቷ ትሄድ ነበር እንጂ አንቺ ወደ እኔ እንዴት መጣሽ? ዮሐንስ ከሆዱ አሁኖ የእግዚአብሔር ጌታ መንግሥት ጠራጊዬ መጥመቀ መለኮት ቅዱስ ዮሐንስ ከሆዱ ይዘላል። እናቱ ኤልሳቤጥን መንፈስ ቅዱስ በላዩ ላይ ያደረባት እና በመንፈስ ቅዱስ ተመልታ አንቺ የተመሰገንሽ ነሽ፣ የተባረክሽ ነሽ፣ ከሴቶች መካከል የሚመስልሽ የለም፣ የሚስተካከልሽ የለም እያለች አመሰገነች። ቅዱስ ገብርኤልም እንዲሁ ነበር ያለ። በስድስተኛው ወር ከመላእክት አንዱ ከሰማይ ከሰራዊት ጌታ ከእግዚአብሔር ተላከ ወደ ናዝሬት ስሟ ድንግል ማርያም።
ወደ ተባለች ተላከ ነው ጸልሻለሽ ወንድ ልጅን ተወልጃለሽ ስሙም ኢየሱስ ይባላል ጾም ህዝቡን ፈጥቶ ሁሉ ከኃጢአት ንጻ የሚያወጣ የሚያድናቸው ነው ሎ አንቺ የምትወልጂው ሴቶች እንደሚወሉት አይደለም መንፈስ ቅዱስ ባንቺ ላይ ያለው የሩን ኃይል ጸልሻል ከሶስቱ አካላት አንዱን ወልጅን ተወልጃለሽ እያለ ቅዱስ ገብርኤል ያመስራት ነበር። እንግዲህ አዳም ከኛ እንዳንደሆነ ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔር አለ ከእንግዲህ አዳም ከኛ እንዳንደሆነ ይህንን እኔ የተናገረው ስለ አዳም አልነበረም። ከሶስቱ አካላት አንዱ አካል ወልድ ከሰማያ ሰማያት መውረዱን ከድንግል ማርያም መወለዱን ነው እኛን ለማዳን እግዚአብሔር ፍጥረቱን ህዝቡን ዓለምን ስለወደደ ፈጥሮ ሊጥለን ስላልፈለገ ስለ ኃጢአታችን እንዳንጠፋበት አንደኛ ልዩ እስኪሰጥ ድረስ እንዲህ ዓለምን ይወዳልና ይላል። ወንጌለ ዮሐንስ ወንጌለ መንግሥት እንደጻፈው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ዓለም በእርሱ እንድንድን ያመነ ሁሉ በእርሱ እንድንድን አንደኛ ልዩ ወደዚህ ዓለም ላከ እና በዛሬው ዕለት ታላቅ ደስታ የምስራች የታችን መድኃኒታችን ኢየሱስ በቤተልሔም በዛ ውርጭ በዛ ብርድ ያውም በእስራኤል ብርድ በጋም በረሃኑ የሀገራቸው የአየር ጠባይ ክረምትም በረዶ ነው። በአሁኑ ሰዓት ደግሞ በጣም መሬትን ህንፃን የሚያነቃንቅ ወጀቦና ዝናብ ያለበት የክረምት ወራት ነው። በዚህ ነው እንግዲህ የመውለጃዋ ጊዜ ደረሰና ማረፊያ መጠለያ ስለሌላቸው ወደ ዋሻ ገብተው በከብቶች በረት በከብቶ በግርግም ነው ጌታ የወለደችው። እንግዲህ ተመልከቱት ይህን ትህትና። ኦ ትህትና ዘመጠለዘ ትህትና ኦ ግድ ዘመጠለዘ ትዕግስት ምን አይነት ትዕግስት ነው? ምን አይነት ትህትና ነው? እሱ አምላክ ሲሆን በዘባነ ኪሩቤል ላይ ተቀምጦ ቅዱስ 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 ሰብሮ የሚመስገን ነገር ግን እንደዳ ፎቤተ መላ ያደረገ መንስኬ በዋሻ በግርግም በበረት ከብቶች በስንባሻቸው እያሟሟቁት በታህሳስ 29 በቤተልሔም የተወለደ ይህን ትህትና ተመልከቱት። ይህ ትምህርት ነው ወገኖች። ይሄ ያጽናናና ሊያበረታና እምንድን ለምንድን ሰዎች ይሄ መድኃኒት ነው። በቤተልሔም መወለዱ እሱ እልፍ አእላፋት ምንድን ነው ትንቢተ ዳንኤል ምዕራፍ 7 ቁጥር 10 ላይ እሳት በዙሪያው ይፈሳል አለ። የእሳት ጎርፍ፣ የእሳት ነበልባል፣ የእሳት ባህር በዙሪያው አለ። እልፍ ጊዜ እልፍ፣ ሺህ ጊዜ እሺ፣ ሰራዊተ መላእክትም ቅዱስ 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 እያሉ አመሰግኑታል። ይህ እኮ ነው ጌታ። እኛ ጌታ መድኃኔዓለም እኮ የእሳት ፈሳሽ፣ የእሳት ጎርፍ በዙሪያው፣ የእሳት ባህር ከዛው ደግሞ ሰራዊተ መላእክት ቁጥር ስፍር የሌላቸው መላእክት ቅዱስ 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 እያሉ የሚያመሰግኑ ጌታ። ነገር ግን ለእኛ ሲልኛ ለማዳን ከመቤታችን ከድንግል ማርያም በአጭር ቁመት በጠባብ ደረት ተወስኖ ፍጹም አምላክ ሲሆን የአባቶች አምላክ ዓለም ሳይፈጠር የነበረ ዓለምን ፈጥሮ የሚገዛ ስለኛ ሲል ከስጋዋ ስጋ ከነሷ ነፍስ ንስቶ ፍጹም አምላክ ሲሆን ፍጹም ሰው ሆነ። ሕዝቅኤል ምዕራፍ አንድ በምዕራፍ አንድ ከአንድ እስከ መጨረሻው ድረስ በሁለት እንዲህ አለ። ነቢዩ ሕዝቅኤል በመንፈስ ቅዱስ ተመለከተና ሁለት ክንፋቸውን ከፊታቸው ላይ ያደርጋሉ አለ። ሱራፌል በዙሪያው ቁመው ሁለት ክንፋቸውን ፊታቸውን ያደርጋሉ። በዛ በመለኮቱ ሰዓት እንዳይቃጠሉ ማየት አይችሉምና ከፊቱ በግር ከግር የሚወጣው ሰዓት እንዳይቃጠሉ በመለኮቱ ሰዓት እንዳይለበለው ፊታቸውን ያው የፍርሃት ምልክት ሰው ሊመታ ሲል እጁን ይጋርዳል። ነገር ግን እጁም አካል ነው። እነሱ ከፊታቸው ይልቅ ክንፋቸውን ጋርደው ሁለት ክንፋቸውን ደግሞ እግራቸውን ላይ እንበላ እግራቸው ላይ አርገው ሁለት ክንፋቸውን ዘርግተው ምሎ አይንት የተባሉ ሱራፌል ዙሪያውን ቆመው ቅዱስ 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 እያለ አመሰግኑታል።
ጊዜ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 9 ድረስ እንደዚህ ነው ለጌታ ነገር። ነገር ግን ይህ ሁሉ ስለ እኛ ሲል ባጭር ቁመት ተጠባቀ። በጨርቅ ተጠቅልሎ በቤተልሔም ዋሻ በቤተልሔም ግርግም ራ ዮሐንስ ምዕራፍ 4 ቁጥር 4 ቁጥር 6 ከመጨረሻ ራ ዮሐንስ ምዕራፍ 5 ከቁጥር 11 እስከ መጨረሻው አራቱ ካህናተ ሰማይ አርባዕቱ እንስሳ ዙሪያውን ከበው ከፊቱ ይሰግዳሉ። በዙሪያው ደግሞ እልፍ ጊዜ እልፍ ሰራዊተ መላእክት ያመሰግኑታል። የጌታ ነገር ይሄ ነው ብሎ ነገር ግን ለእኛ ሲል እንደኛ ሰው ሆኖ ያውም ደግሞ በቤተልሔም በዋሻ በግርግም እንደዳ ለእኛ የተወለድንበት ጎጆ አለ። ድሃዎች ወላጆች ያለው ጎጆ ወለውና ጌታ ግን ስለ እኛ ሲል እኛን ድህነት ከኛ ለማራቅ የእኛን ስደት ከኛ ለማራቅ የእኛን መከራ የእኛን ግፍ ፍጥረት ሁሉ በዛን ሰዓት 5500 ዘመን ዲያብሎስ ነፍሳቸውን እየወረወረ ወደ ሲኦል ነበር የሚከር ያንን ለማዳን እንግዲህ ከዛ ለማውጣት ነው። ስለዚህ የእግዚአብሔር መልአክ ከሰማይ እየበረረ ሰራዊተ መላእክትን አስከትሎ እንዲህ ነበር፣ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ተወልዶላቸዋል፣ ታላቅ ደስታ የምስራች እነግራቸዋለሁ እያለ ነበር ከሰማይ የመጣው። ሰራዊተ መላእክትም እርሱ ጋር ነበሩ። ቤተልሔም በሰራዊተ መላእክት ተከባለች። ቤተልሔም ሰራዊተ መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በመሰረቱ ለሰብያው ሰራዊተ መላእክት ያመሰግኑባት ነበር። ጌታን በአዳም መዋረድ እያዘኑ ይኖሩ ነበርና አዳም ሊያድን በአዳም ምክንያት ኃጢአት ወደዚህ ዓለም መጣ። ሁለተኛው አዳም ኢየሱስ ክርስቶስ ደግሞ ኃጢአታችን አስወገደልን። ሮሜ ምዕራፍ 5 ቁጥር 14 በአዳም ምክንያት በአንዱ ሰው ምክንያት ኃጢአት ወደዚህ ዓለም መጣ። በኃጢአት ሞት ተፈረደበት። ኖሞቻችን በሞቱ ለመደምሰስ ጌታ ደግሞ ተወለደና ሁለተኛው አዳም ኢየሱስ ክርስቶስ ከሞት አድኖናል። በቤተልሔም ጌታ በተወለደ ጊዜ በቁጥር 8 ላይ ሉቃስ ምዕራፍ 2 ቁጥር 8 ላይ ተግተው የሚጠብቁ እረኞች ነበሩ። መንጎቻቸውን ነቅተውና ተግተው ይጠብቁ ነበር። እነዚህ ከብተኞች ታዲያ ተግተው ጠንክረው እየጠበቁ ድምፅ ሰሙ። ታላቅ ደስታ የምስራች እነግራቸዋለሁና በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል የሚለውን ቃል ሰሙ። ይህ ነገር ምንድን ነው? እስኪ በቤተልሔም እንዘዋወርና ይህንን መልአኩ የተናገረውን ነገር እናድምጥ፣ እንከታተል፣ እንመልከታሉ። እረኞችም ብድ ብለው ተነስተው ከብቶቻቸውን በጥንቃቄ አስቀምጠው በዋሻው ሲመላለሱ በእውነትም የእግዚአብሔር መልአክ የራማው ልዑል ቅዱስ ገብርኤል እንደተናገረው ሕፃኑ በግርግም ተኝቶ በጨርቅ ተጠቅሎ አገኙ። ጌታ የሰማይ አምላክ የሰራዊት ጌታ የአብርሃም የይስሐቅ የያዕቆብ አምላክ የዳዊት አምላክ የአባቶች አምላክ እንደ ሕፃን ሆኖ ተጠቅልሎ አግኝተውታል። ስለዚህ ዛሬ እረኞች በነገሯቸው መሰረት አደነቁ። ያዩትም እረኞች ሄደው አይተው ከመላእክት ጋር አመስግነዋል። ለካህናት ያልተሰጠ የጌታ ምርጫ ተግቶ ለሚጠብቀው ሁሉ እንዲህ ነው። ሰው አይመርጡም አምላካችን። ይህን እድል ሊቃነ ካህናት፣ ይህን እድል የምኩራብ አለቆች፣ ይህን እድል ካህናት ነበሩ ከመላእክት ጋር መዘመር የሚገባቸው ከመላእክት ጋር ማመስገን የሚገባቸው እድሉ አልተሰጣቸውም እና በዛን ሰዓት እረኞች ናቸው ከመላእክት ጋር ጌታ ልደት የመሰከሩ የተናገሩ ጌታን ያመሰገኑ እረኞች ናቸው። ሰብአ ሰገልን ከምስራቅ ኮከብ እየመራቸው ከምስራቅ ባህር አቋርጠው በኢየሩሳሌም ዙሪያ ያለው ሰው በእስራኤል ምድር ያለው ያሉት ሊቃነ ካህናት ይህ ድል ሳይገጥማቸው እንዲሁም ወንጌላዊ ማቴዎስ ወንጌለ መንግስት እንደጻፈው በማቴዎስ ወንጌል ምዕራፍ 2 ቁጥር 3 እና 4 ላይ ሄሮድስ ጌታ በተወለደ ጊዜ ታወከ፣ ተጨነቀ፣ ተገረመ፣ ደነገጠ ይላል። ኢየሩሳሌም ዙሪያ ተጨነቀ፣ ተንቀጠቀጠች።
ውስጥ ብዙ ታምር ደም ሲያፈስ ጉቦ ሲያስቀብል ደንበር ሲያስፈርስ ሕገ እግዚአብሔርን ሲያስፈርስ ሰልጥኖ የነበረው ሰይጣን ጌታ ተወሎበታል። መድኃኒዓለም ኢየሱስ ክርስቶስ የተወለደ የሰይጣንን ስራ ሊሽር የዲያብሎስን ስራ ሊያፈርስ ስለሆነ ማለኛ ዮሐንስ ምዕራፍ 3 ቁጥር 12 ላይ አሁን መድኃኒዓለም ኢየሱስ ክርስቶስ ወደዚህ ዓለም የመጣው የተወለደው የዲያብሎስን ሴራ ለማፍረስ ነው። ዘረኝነቱን፣ ፍቅረ ነዋዩን፣ ግድያውን፣ ምቀኝነቱን፣ ተንኮሉን፣ ክፋቱን በዚህ ዓለም ላይ የሚሰራውን የዲያብሎስ ስራ ለማፍረስ መድኃኒዓለም ኢየሱስ ክርስቶስ ወደዚህ ዓለም መጣ። በቤተልሔም በግርግም ዋሻ ተወለደ። የተወለደ የሰይጣን ስራ ለማፍረስ ነው። ስራው ስለሚፈርስበት ደግሞ በቤተልሔም እና በዙሪያ ሄሮድስን እና መሰሎቹን ሊቃነ ካህናትን አንቀጠቀጣቸው። ጌታ ተወለደ እያለ የራማውን ቅዱስ ገብርኤል ታላቅ ደስታ የምስራች እነግራቸዋለሁና ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላቸዋል። እርሱም ምልክቱ ሕፃን ዋሻው በግርግም በጨርቅ ተጠቅሎ ታገኝታላቸው። እመቤታችን ድንግል ማርያም ሕፃንን ጌታ መድኃኒዓለም ታቅፋል። ረኞች ሲሄዱ እመቤታችን ድንግል ማርያምን ጌታ ነቢ እመቤታችንም ይህንን ነገር በትኩረት በልቧ ተጠብቀው ነበር። በድንግልና ጸንሳ በድንግልና ስትወልደው ነቢዩ ሕዝቅኤል እንደተናገረው ሕዝቅኤል ምዕራፍ 44 ቁጥር 1 ላይ ኖ በምስራቅ በኩል የተዘጋ ደጃፍ አየሁ፣ ኃያላን ጌታ በቀር የገባባት የለ። እርሱ ግን እንደተቆለፈች ገብቶ እንደተቆለፈች ወጣባታል። በድንግልና ጸንሳ በድንግልና እንደወለደችው ነቢዩ ሕዝቅኤልም አስቀድሞ አስቀመጠው፣ ተናገረ፣ መሰከረ። በምስራቅ በኩል የተዘጋ ደጃፍ ማንም የገባባት የለ፣ ከኃያላን ጌታ ከሰራዊት አምላክ በቀር የገባባት የለ። እርሱ ግን እንደተቆለፈች ገብቶ እንደተቆለፈች ወጣባት እያለ እንደተናገረ በድንግልና ጸንሳ በድንግልና ስትወልደው እነሆ በልቧ ተጠብቀው ነበር። እመቤታችን የአምላክ እናት ማኅደረ መለኮት እና እረኞች በነገሯቸው ተደነቁ። በሉቃስ ወንጌል ምዕራፍ 2 ከቁጥር 18 ላይ የእግዚአብሔር መልአክ በሚያድን ቃሉ ከሰማይ የምስራቹን እየተናገረ ሲሆን እረኞችን ከብቶቻቸውን ትተው ዋሻው ሲመላለሱ ሰባሰገልም እንዲሁ ደግሞ ከምስራቅ እጣን ከርቤ ወርቅ ዘው ለጌታ ሲሰግዱ በእውነት የጌታ ልደት እንዲህ ነው እና በዛሬው ዕለት አንዳንድ ስ የምስራች ለኛ 5500 ዘመን በግዞት ይኖሩ የነበረ ሰው ልጆችን በጨለማና በሞት ጥላ ተጋርዶ ይኖር የነበረው በትህትና በቤተልሔም ተወልዶ እንደ ድሃ እንደ ችግረኛ እንደ ስደተኛ ቤተልሔም ተወልዶ ከተወለደም በኋላ ወደ ግብፅ ተሰዶ ከዛም በኋላ ደግሞ 33 ዓመት ከሶስት ወር መከራን ግፍን በመቀበል በዚህ ዓለም ላይ ለሰው ልጆች በግፍ እንደምንኖር አስተማረን፣ መከረን። ዛሬ ጌታ የተወለደበት ነው። ባዲያ ኖርታኖስ ወንጌል ቅዱስ ገብርኤል ያንመገዳ ያው ያንን ሰፊ ህዝብ በተራራው የመላውን ህዝብ እናስተናግድ ነበረ። በኮቪድ-19 ምክንያት ወገኖቻችን ወደ የመጡበት አሰናርተን ሌላም እንዳይገባ እንዲህ ብቻችን ብንቀመጥም በሽታው እየጨመረ በመሄዱ ዛሬም እንደተለመደ ስሙን እንጠራለን። በዛሬው ዕለት ብዙ መማማሩ ሳይሆን በተግባር ጌታ በተግባርም አሳይቶናል፣ በቃሉም አስተምሮናል። በምሳሌ እያደረገ ለገበሬ በዘር ለሴቶች በእርሾ ለነጋዴዎች በብር እያደረገ የምሳሌ አስተምሮናል። እኛ እንግዲህ ተምረን ካልተለወጥን ወደ ያለብን ለውጠል ቀደም ብሎ ነቢያትን ላከ፣ ክርስቶስ ነፍሶ ሰጠ አስተማረን። አሁንም ሐዋርያትን መምህራን ምንጊዜም ክፍት የሚጎል ነገር የለም። የሚጎል ጉድለቱ በኛ ነው። አዳምንም ሲፈጥረው አመቻችቶ ፈጠረው የማይበላ ብዙ ከዚህ አደረሰ። ዛሬም ደግሞ የማይሰራ እየሰራ ያው በዚህ ዓለም ላይ የምናየው መከራና መቅሰብ አንድ ጦርነቱ፣ በሽታው፣ ችግሩ ሲያተራመሰ እንገኛለን። ህግን ብንጠብቅ ግን ጌታ በቤተልሔም በግርግም በከብቶች
እንሰሶች እያማማቁ ቤተልሔም የተወለደ በዚህ ዓለም ላይ ደስታ ለእግዚአብሔር ሰዎች ደስታ የማይገባ መሆኑን መገፋት እንዳለብን እንዲው ሰርቶና ደክሞ ባገኘ የስራ ውጤት ሰው ቢመካ መችስ ባይገባ ይሻላል። ሆነ በዘሮ ተነስቶ ሰው እስቲ ተመልከቱ። ቤንትትና ቤተልሔም ተወለደ እኮ ነው የተጻፈው። ከክብቱ ጋሩ ተወለደ እኮ ነው። ማን ነው እሱ? በመላእክት በሰራዊት ሰማያት ተከቦ ቅዱስ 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 ተብሎ የሚመሰገን ከፊቱ በዙሪያው የእሳት ፈሳሽ የእሳት ጎርፍ የሚጎርፍበት ስንሱ ሰዓት ክዳኑ ሰዓት በጎና ቆሻው ሰዓት ይህ ኃያል አምላክ ተራራውን የሚሰነጠቅለት አልፎ የሚከሰከስለት ማዕበሉ ጸጥ የሚልለት ጌታ እኮ ነው። መድኃኒዓለም ኢየሱስ የድንግል ኢየሱስ ክርስቶስ ቤተልሔም ተወለደ። ይዘትና የእኛ በእውነት መንጠራራት የኛ መታበያ አለመታደል ነው። ደግሞም እንጂ የሚገርመው ነገር ራሱን ብቻ የጎዳ እንዲህ አይነቱ ሰው ለስራ እንቅፋት ነው፣ ለልማት እንቅፋት ነው፣ ለእድገት እንቅፋት ነው፣ ለሀገር ሸክም ነው። እንዲህ አይነቱ ያለ ውጤት ያለ ስራ ውጤት በሰራው ስራ ሳይሆን በሰው ትከሻ የሚንጠራራ ሰው ለሰው የሰው ድል ዘጊ ነው። ራሱን ጎርቷል፣ ራሱን ጎርቷል። መቼም ለራሱ ጥቅም የሌለው ሰው ማሰብ ከተሳነው ካላስተዋለ እንዲሁ ነቢያት እንዳሳዩ ጌታ እንዳሳየ ሐዋርያት እንደሰበኩ ሐዋርያት እንደ ሽንኩርት እየላጧቸው እንደ ሎሚ እየመጠመጧቸው ተገርፈው ተደፍተው ተሰድበው ግፍ ተቀብለው በወጡ ጊዜ ደስ እያላቸው ይወጣሉ ስለ ቅዱስ ስሙ መከራ በመቀበላቸው። ይህ ሁሉ ትትና እያየን አይገባን። ልባችን አናስቀምጠው፣ ተፈጥሯችን አንቀይር፣ አንሻሻል። እየጨመርነ ክፋት በክፋት እየጨመርነ መዳለን አለመቻለን ምን አይነት እኔ ሰውን እንዴት አርጎ ፈርድ ፈጠረው? እግዚአብሔር ፈጥኖ አይፈርድምና እግዚአብሔር በክፎች ላይ ፈጥኖ ፍርድ አይሰጥምና ያው ቀን እየጠበቀ ይድኑ ይሆን ይመለሱ ይሆን ይሻሻል ይሆን ንስሐ ይገቡ ይሆን እያለ እግዚአብሔር ነገሮች ሁሉ በትዕግስት ያያቸዋልና የሰው ልጅ ልቡ እየከፋ ሄደ፣ እያመፀ እየጨከነ ሄደ ይላልና መክብብ ምዕራፍ 8 ቁጥር 11 ላይ የሰው ልጅ እየከፋ የሚሄደው እግዚአብሔር ክፉ አሰብነ ቁጥር ስለማይኮረኮመን ስለማይገስጠን ወይም በአጠፋን ቁጥር ዝም ስለሚለን የሰው ልጅ እየጨመረ ይሄዳል። ለኃጢአቱ ይበቃው በቃኝ አይልም። እኔ በቃኛል አላበጀውም ተሳስቻለሁ ብሎ በመመለስ ፈንታ እንደ ዳዊት እንደ ጴጥሮስ እንደ አዳም እንደ ቀደሙት አባቶቻችን ከጥፋቱ ተመልሶ ጌታ ሆይ ምረኝ ነው፣ ታግሰኝ ነው፣ ችለኝ ነው፣ በድያለሁ ዘመኔን በሙሉ በኃጢአት አሳልፍ ያለ ብለን እንደመመለስ ንስሐ እንደመግባት ከአጠርተ ያቀር እየጨመረ የሰው ልጅ እየከፋ ይሄዳል። እየከፋ እየከፋ አንድየው ዲያብሎስ አባቴ ገሃነመ እሳት ቤቴ ብሎ እንደማይድን መቼም አልድን እያለ ትንገት አርጎት መቼም አልጠልቅ እያለ ኩራት አርጎት በእግዚአብሔር በሱ በፍርድ ቦታው ላይ ተቀምጦ የሚያድንና የማያድን የሚኮንና የሚያጠቀው ጌታ እያለ መቼም አለ ክፋት እየሰሩ መቼም አለ በጎ ሰርቶ ልቅስ አድነኝ ማለት መቅረብ ሲገባል። ይህን ትህትና አይተን በቤተልሔም መወረድ መወለድ ከእረኙ በረኞች መመስገን ካህናት እያሉ ሊቃነ ካህናት እያሉ መሳፍንቶችና መኳንንቶች በእስራኤል በናዝሬት በቤተልሔም በቤተልሔም በእስራኤል በኢየሩሳሌም ዙሪያ ያሉት በይሁዳ ያሉት ነገስታት መኳንንት እና ሄሮድስ ነግራ እያሉ ጌታ ግን የተመሰገነ በከብት እረኞች ነው፣ ደግሞም የተወለደ በበረት ነው። ይህን ትህትና ተመልከቱት። በኋላም የሐዋርያት እግር ነው ያጠበ። ይህን ትህትና ተመልከቱት። ይህን ግን ተመልከቱት። እኔ ጌታችን መምህራችን ትሉኛላችሁ በእውነት እላችኋል ይላል በዮሐንስ ወንጌል 13 ቁጥር ምዕራፍ 13 ቁጥር 15 ላይ መምህር ወይም ጌታችን መምህራችን ትሉኛል በእውነት ሁላችሁኛል። ነገር ግን እኔ ግራችሁ እያጠጓችሁ ምሳሌ ልተውላችሁ ነው፣ እንድትፋቀሩ እንድትከባበሩ፣ ግልብጣችሁ የሚታያችሁ ግልባችሁ ነው የሚታያችሁ። አሁን ዛሬ ሰንበት ነው፣ ባለው ሰንበት ነው፣ ዛሬ ባለው ወይም ዛሬ ልደት ነው ከተው ይህ እንጨት መፍለጥና እርሻ እንደማረስ ማለት ነው። ዛሬ በዓል ሲባል ስራ መስራት፣ ጾም ሲባል ማሉ መብላት፣ የዲያብሎስ ስራ፣ የሰይጣን ሴራ፣ የሰይጣን ተንኮል ጾም ነው ከተባለ ማልዶ ቅራበኝ ራበ ፉርጭር ሴራው እንደዚህ ነው። በዓል ከተባለ
ባላን ማክበር ያ ለፍስፍሱ ሰለፉ ስራ ይሄዳል። ይሄ ተቃውሞ ተቃራኒ ስራ ተቃራኒ አጣ ይዲያብሎ ሲራ ነው የማይነውን ሰው ንይሚያር ተመልሶ ቶሎ ብሎ ንስሐ ካልገቡ አልተዘጋጁም። እንደ ዳዊት ይቅር በለኝ እንባን አርሰውቶ ያፈሰሱ እንደዚያስ ማረኝ እንባን ያፈሰሱ እንዴ ለመጨመር ወደ ጌታ ለመቀረብ እንደገና ክብር ለማግኘት እንደ ጴጥሮስ ማር ያፈሰሱ ማረኝ እንዴ አይበረኝ ይመችላል ይያሉ አቀብ ይሰሩ ያው ለዚህ ለክፉ ስራችሁ ካሰተኞች ነቢያት ሆናችሁ ትንቢት ተናግራችኋል ስለራሳችሁ መቼም አለ ክፉ ክፋት እየሰሩ መዳን አይቻልም። እያጠፉ መዳን አይቻልም። ህግን እየተጣጠፉ መዳን አይቻልም። አሁን ምንም ለአንድንም ልድንም አይባባል አያባብልም። ስራው ነው የሚፈርም። አንተ እያንዳንዱ ለየስራው ተከብረዋለ መዝሙር ስልጣን ህቁጥሩ መጨረሻ ላይ ስማአንተ ተብረድ የሆነ ሁሉ በከመምሉዋል እያንዳንዱ ለየስራው ትከብራለ። ይልቁንስ ፈጥሮ መቀረብ ወደ እሱ ቅረቡ ያበራላችኋል። ብርሃን ለማግኘት ወደ እሱ መቅረብ ነው። ወደ ተወለደው ንጉሥ ወደ ኢየሱስ ክርስቶስ መቅረብ ነው። ማረኝ ይቅር ባይ እኛን ለማዳን ነው። ስጋ የለበሰው እኛን ለማዳን ነው። በምድር የተመላለሰው እኛን ለማዳን ነው። በቀራንዮ አደባባይ ደሙን ያፈሰሰው እኛን ለማዳን ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እሱ በሞት ወደ ሕይወት ይሸጋገራል። ሞስና የሚያለ እኛን ለማን ለእኛ ብሎ ታዲያ በዚህ ድል ተጠቅመን ንስሐ ገብተን መዳን ነው። አይ ካዲያ እየሰሩ መችባልን ምን ያነጋግራል? ይሄ ግድ እምይሄ የታወቀ ሰው ካጠፋ ህግ ለጠላለፋ ጠይቆ አይቀርም እና ንስሐ ለመግባት ያብቃን እግዚአብሔር አምላካችን። አምላክ ክርስቲያን ምስራች ንዝራችኋለሁና ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ተወልዶላችኋል። ይህም ምልክቱ ዛሉ በግርግም ዋሻ ተጠቅሎ በጭር ተጠቅሎ ታገኝታላችሁ። ልቃስ ወንጌል ሁለት ቁጥር አንድ እስከ ስድስት ከሰባት ከሰባት ደግሞ እስከ ሀያ አንድ ያነበብነው ነው። እንግዲህ በእርሳችን እረኞች በነገሯቸው ተደነቁ። ልቃስ ምዕራፍ ሁለት ቁጥር አስራ ስምንት ላይ ያስተማረን የመከረን የደሰጠን አምላክ የተመሰገነ በነበሩበት ቦታ ላይ እግዚአብሔር ፈቅዶልን ስሙን እንድንጠራ ክብሩን እንድንወርስ ያደረገን አምላክ የተመሰገነ ይሁን። አሜን። እድለኞች ነን
ይሄ ወንበዴ ሽፍታ በነበረበት ቦታ ላይ ስሙን መጥራት እንዴ ባንድ አንድን ሰው ምክንያት አድርጎ ጌታ እንዲህ አይነት ታላቅ ስራ መስራት ታላቅ ስራ ነው የተሰራው ተራራው ተደላርሎ ሸለቆ ከፍሎ ወንጀል ተሰብኮ ያበጠው ሸለቆ የሆነው ልቡ በቂም በተንኮል የታዘው የሰው ልቡና በደባል ሶስት ተይዞ ዘረኝነት ፍቅረ ነዋይ ያደረበት ሰው በዚህ በበረሃው ስብከት ዓለም ሁሉ እየተማረ ንስሐ ገብቶ ወንቅሸት ወንቅሸት ብሎ እንዳሉት ሁሉ አበሻው ቀርቶ ፈረንጅ ውስጥ ይጓዝ ድረስ እንዲህ አንድን ሰው ምክንያት አድርጎ የሰራው ስራ በእውነት እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሜን። የወንቅሸትን ስራ ሰው ሰራው አንልም፣ ሰው አደረገው አንልም፣ ሰው አሰበው አንልም። ይሄ መለኮቱ ስራ ነው። በዚህ በረሃ ላይ ሰው ሲቀማበት፣ ሰው ሲደበደብበት፣ ሰው ሲዘረፍበት፣ ሲንገላታበት በነበረው ቦታ ላይ እንደገና ለሰው ክብር ተሰጥቶ ብሔር ብሔረሰቦች ተስማምተው እንዲኖሩበት፣ ብሔር ብሔረሰቦች ተስማምተው አንድ ሆነው እንዲዘምሩበት፣ ያውም ደግሞ በብዙ ፈተና ተከበን እንዲሁ ለሰከንዷም ለደቂቃዋም ጥሩ ቀን ጥሩ አየር ጥሩ ነፋስ ሳይነፍስ ጥሩ የአየር ጸባይ ሳናገኝ እንዲሁ ግፍ እየተቀበልን ይህን ያህል ታሪክ የሰራ አምላካችን የተመሰገነ ይሁን። ደግሞ ቆይተን በህይወት አቆይቶን እንደ ሳሳንለት እንብላላለም እንጠጣላለም ምልብሱ ስጋው ጮማ የዚህ ዓለም መብል መጠጥ አላሳሳንም። ህዝብ የህዝብ መዳን የህዝብ ሰላም ብሔር ብሔረሰቦች በአንድ እንዲዘምሩልን ሰው ተፋቅሮ እንዲኖር በዚህ በበረሃው የምንሰብከው በተቀደሰው ገዳም የምናስተምረው ትምህርት በዓለም ዙሪያ ተዳርሶ ሁሉም ህገ እግዚአብሔርን እንዲጠብቅ ኃጢአተኛው ንስሐ እንዲገባ እኛ እየተገፋን እኛ መከራ እየተቀበልን ሌላው ድኖ ተፈውሶ እንዲሄድ የዘወትር ራቤ ይሄ ነውና እግዚአብሔር አምላካችን አገልግሎታችን በህይወት መጽሐፍ ይጻፍልን። በጥብርያዶስ አምስቱን እንጀራ በዛ በባህር ዳር በባህሩ ዙሪያ አምስቱን እንጀራና ሁለት አሳ ባርኮ 5000 ወንዶች ተመግበው ሴቶችና ህፃናት ሳይቆጠሩ 12 ቅርጫትን ሊተርፍ ያደረገ ጌታ እግዚአብሔር ይባርክልን። አሜን። በረከቱን ያድለን። አሜን። ማንቆርቆሪያዎች በጣም ወርቃማ ማንቆርቆሪያ አለ፣ ብራማ ማንቆርቆሪያ አለ። ደግሞ ጆክ የምትሉት አለ፣ ዘመን አመጣሽ ደግሞ አሁን ቅርብ ጊዜ መጣ። እንደገና መጠጫዎች ደግሞ ያው ይሄ ኒኬሎች አሉ። ዋንጫ መሆን ነበረበት፣ ዋንጫም ነበረን፣ ብርሌም ነበረን፣ ብርሌም ነበረን። የጠጅ ብርሌ ጠጅ ነው አይደለም? አዎ። ዛሬ ባርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የቀረበላችሁ ዝክር ወገኖች፣ ያው በሬው ታርዶ ወጡና እንጀራው እንዳለ ሆኖ ዛሬ ደግሞ ይህን ታላቅ ገዳም ታላቁን ገዳም ይደነቅ ዓለም ጠጅ ነው የቀረበላችሁ። ጠጅ ነው ዛሬ መጣለ። የጠጁ ሽታ ራስ ያዞራል። እንግዲህ ልምድ የሌለው ሰው መቼም ያው አቅሙን ይወቅ። የቀረበላችሁ ጠጅ መልኩ ቀለሙ ብቻ ይበቃልና እንግዲህ ሁሉ ያዘጋጀ ጌታ የተመሰገነ ይሁን። ይሁሉ ለማን የተሰጠ እኔና ለእናንተ ነው። የእኛ ብቻ አይደለም፣ የዓለም ሀሳብ ነው። በዓለም ላይ ያለ ችግር ስለሆነ
በሽታውን ከገጸ ምድር ያጥፋልና አሜን። በሽታውን ከታመሙ ሰዎችም ኃይሉን ያድክምልና አሜን። ፍጥነቱን ጨመረ። በጣም ከእጥፍ ፍጥነቱን ጨመረ። ደግሞም ገዳይነቱን አብዝቷል እያሉ በውጭ ሀገር በእንግሊዝና በሌላ ቦታ ይነግሩናል፣ ያስደነግጡናል። እግዚአብሔር አምላክ እጅህን መልስ ይበቃሃል ይበልልና ይህ ቀን አልፎ በእውነት እንደነበረው አገልግሎታችን ተመልሶ ለማየት ያብቃል። እንግዲህ እኛንም ገዳማችን ዳሩን እሳት ባሩን ገነት አድርጎ ይጠብቅልን ይሰውረን። መቼም አንድ ቃዳ መሬት የለንም። ከመንግስት አንድ ብር ከቤተ ክህነት 50 ሳንቲም አንቀበልም። በዚያም ሆነ በዚያ በዚህም ሆነ በነዛም ሆነ በነዚህ በዛም ሆነ በዛ ስጡን የሚለን እንጂ እምንስጥ የሚለን አይተን አናውቅም። ነገር ግን በአርማዶ ሆነው ለሚተባበሩን ለትጋቶች ማህበረ ትጋት እንዲሁም በዓለም ዙሪያ ሆነው ታናሽነቴን አይተው ሳይንቁ ካላቸው ገንዘባቸውን እየለገሱ ብዙ ስራ እንድሰራ ለሚተባበሩን በዓለም በስደት በሰው ሀገር ላሉት ብፁዓን አባቶች፣ ቅዱሳን ብሩካን አባቶች፣ ክቡራን አባቶችና እናቶች እንዲሁም ጎልማሶች፣ ህፃናት፣ ጾታና እድሜ ሳይለይ በእኔ በደካማው በድሃው ስራ አይዞ እያሉ የሚተባበሩኝ ሁሉ እድሜ ጤና ሰላም ይስጥልን፣ ስራቸውን ይባርክልን። አሁን እንሰራቸው የተዘጋጁ ስራዎች አሉ። አሁንም በዓለም ዙሪያ ያሉት ወገኖች እነሱም የሚሰሩት አግኝተው ሰላምና ጤና አግኝተው እኔም ቆይቼ የበለጠ አብረን ለመስራት ያብቃን። እግዚአብሔር ሆይ ማይዘራዲያት እግዚአብሔር ይፍታ። ቀሊነስ ተውቀት ከሰራነ የኃጢአት ማሰር የተፈታን ነው። አሜን። እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣ ቤተልሔም ምድረ ብራታ፣ ቤተልሔም ምድረ ብራታ፣ እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣ ቤተልሔም ምድረ ብራታ፣ ቤተልሔም ምድረ ብራታ፣ እሰይ የምስራች ሰማይ ተከፍቷል፣ በመላእክት ተደንቋል። ሰማነ የጌታ ነገር መላኩ ጆ ሲናገር መላኩ ጆ ሲናገር
ፈረነ አመደግስ ጣቶ ያሳፈረነ ሰቦተ ስሙ ያንገነ ወአመልቆቶ ያጥናነ እግዝእትነ ማርያም አይረጊ ጸሎተነ ዋስተስርይ ኃጢአተነ ከመንበሩ ለእግዚእነ ለሰብለነ ዘንተ ርስተ ወለዘሰነ ዘንተ ጽዋ ወለዘሰራ ለነ ሲሳየነ ማረዘነ ወለዘታገሰ ለነ ኩሎ ኃጢአተነ ወለዘዋበነ ስጋሆ ቅዱሰ ወደሞ ክቡረ ወለዘርተነ እስከዛቲሰ ዞን ቁሜ ባሳለፍ እሺ ስለማትሪ ግን የተመደቡ ስላሉ ግን የሰው ስራ መጋፋት እንዳይሆን ጌቴ የደጸ መዛሙርቱ ነገር እንዳጠፋ ቁልብዬ ስትመገቡ እያየው የቀመሳችሁ መብላት ወዳችሁ መሙላት ቀርቶ የቀመሳችሁ አትመስሉኝም። የህዝብ ፍቅር ሌላው እንደዚህ ህዝቡን በወደደ፣ ሌላው እንደዚህ ሀገሩን በወደደ፣ ሌላው እንደዚህ ለሰው በተጨነቀ ሀገር እንዴት ትለመልም ነበር። እግዚአብሔር ከወንዳችን ጋር ይሆን። አባታችን ወይ ነው አባታችን ወይ በሰማይ ምትኖር ሰማይ ከሰይጣን ማሰሪያ ወደ ሁሉ ቼ በዙሪያ ያላችሁ ማህበረ ትጋት ሌሎችም እንዲሁ የወንቅ ሸፍደጋፊዎች በወንቅ ሸፍ ሄዳናችሁ ወንቅ ሸፍን ስሙንም ጠሩ ተግታችሁ ከሰይጣን ማሰሪያ ተፈታችሁ ነፃ የወጣችሁ ሁሉ እግዚአብሔር ከሁላችን ጋር ይሁን።